السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن قرأ القرآن وعمل به وسلم تسليما كثيرا. أما بعد، يهيلة جمعة ذو الحجة أستاسبات 1439 كفل 56 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ቁርአንን ሐፍዞ መርሳትን በተመለከተ ደጋግ ቀደምቶች ምን እንዳሉና ቁርአንን ላለመርሳት የሚረዱ ነገሮችን ይሆናል። ነው ቁርአንን ለመሐፈዝ መብቃት ትልቅ የሆነ የአላህ ተባረከ ወተዓላ ጸጋና ኒዕማ ነው። አላህ ተባረከ ወተዓላ የሰጠንን ኒዕማ በጥንቃቄ ልንይዝ ልንጠብቀው ይገባናል። አላህ ተባረከ ወተዓላ ኒዕማውን ሰጥቶን ማመስገን ትተን ቸላ ልንለው አይገባም። ይህ የሆነ እንደሆነ ኒዕማውን አላህ ተባረከ ወተዓላ መልሶ ይወስድብናል። ይህን ጸጋ እንድናጣ ሰበብ የሚሆኑ ነገሮችንም አውቀን ልንርቅ ልንጠነቀቅ ይገባናል። إذا كنت في نعمة فرعها فإن المعاصي تزيل النعم تبلها. الله نعمة تقان كسرته الله يسرته النعمة تقاون تبكو تنكبا كبو اللهم أمتنا وانجل مسرات يا الله تقا يا سات تعلم لسن قرآن المرسات له لتك الفلا عند نيو قرآن النقو ومتو مكنيات يمفتر مرسات سيهون ليلة نيو በቁርአን ከማመን ጋር የተለያዩ የሰው ልጅን ሊገጥሙ የሚችሉ ነገሮች ገጥመውት ልብ ከቁርአን ጋር ከመሆን ጋር የቁርአንን ሕግ ከመተግበር ጋር ሊፈጠር የሚችል መርሳት አለ። ቁርአንን ንቆ በመተው ለቁርአን ያለ ክብር በመቀነስ ምክንያት የሚፈጠረው መርሳት ከከባድ ወንጀሎች ተርታ ይመደባል። የተለያዩ ምክንያት ሊባሉ የሚችሉ ቁርአንን ከመውደድና ከማክበር ጋር በህጉም ከመስራት ጋር አንዳንድ ግለሰቡ ምክንያት ሊላቸው የሚችላቸው ነገሮች ኖረውት የረሳ ሰው ጥፋተኛ ነው። የአላህን ኒዕማ አልጠበቀም ቢባልም ከባድ ወንጀልን ተዳፍሯል አያሰኝም። እነሆ ቁርአንን የመርሳት ትልቁ ሰበብ ቁርአን መቅራትን ሙራጃዓ ማድረግን መተው። ቁርአንን ቸላ ማለት በየቀኑ የሚጠበቅብንን ሙራጃዓ አለማድረግ ቁርአን መርሳትን ያስከትላል። ከቁርአን መራቅና ማንበቡን መተው ደግሞ የገፍላ የዲን መቀነስ ምልክት ነው። አሳ ያለ ውሃ እንደማይኖረው ሙእሚን ያለ ቁርአን አይኖርም። ቁርአንን በየቀኑ ከቀራነው ሙራጃዓ ካደረግነው አንረሳም። የመርሳት ትልቅ መነሻው መቅራት ሙራጃዓ ማድረግ መተው። ሌላኛውና ትልቁ የመርሳት ሰበብ ወንጀልን ማብዛት ነው። وما أصابكم من مصيبة فبما كسبت أيديكم يميلون القرآن أنك سيتربموا الضحاك بن مزاحم قرآن أنت مروس يا بقى يمير ساسو بوانجلو مكنياتن يرساو من أما أنت دقائد رسباتهم أجاتشو بسرّا ونجيبلو على الله قرآن المرسات تلق مصيبان وبلاه وقرآن تماما رسونم كمودد قانا لهقوشو تقجي كمهونقا تحفظوت المرسات كبار وانجل درجاء درس نقر قن قرآن بمحفظ الله ستوني نبرا تلق معرج ما أدعثنو ميهون يا الله النعمة على ما تبكنو ميهون في ثاني يوم نيتا قرآن حفظو متو يتوقزن كاوكو بهالا ودى جهلنا من ملس لفتو دكمو كسبسبو بهالا مبتن قرآن المقرات يمتو مكنيات كقرآن تشعر ليلا نقر على بلو بما من كهونه አሊያ ደግሞ ከቁርአን በሚያርቁ ነገሮች በመዘናጋት ከሆነ አደጋው የከፋ ይሆናል። ባለንበት ጊዜ ከቁርአን የሚያርቁ ነገሮች በስተዋል። ሰዎች መንጎማ እንጉርጉሮ ነሺዳ እያሉ ከቁርአን እያራቁ መጥተዋል። እንዲህ አይነት ቁርአንን ይተካሉ ብለው ባላዋቂነት የሚያስቧቸው ነገሮች ላይ በመጠመር ከሆነ ቁርአንን የረሱት ይህ ትልቅ አደጋና ጀህልና ስህተት። ከቁርአን የሚሻል ምንም ነገር የለም። ቁርአንን የሚተካ ምንም ነገር የለም። ኸይሩ ሁሉ ቁርአን ውስጥ አለ። ቁርአንን ከሐፈዘን በኋላ በሌሎች ነገሮች ሰዓት ከማቃጠል ተፍሲሩን በመማር ጊዜ ልናሳልፍ ይበልጥ ከቁርአን ጋር ያለንን ግንኙነት
ለናጣናክር ይገባነ ቁርአንን ሐፍዞ ይመርሳትና ሙራጃዓ ማድረግን የመተው አደጋውን ከሚያሳዩ ነገሮች አንዱ ኢማሙል ቡኻሪ ከሰሙራ ኢብኑ ጁንዱብ የዘገቡት ሐዲስ ነብይ ሰለላሁ ዐለይሂ ወሰለም በህልማቸው ሁለት መላእክቶች በህልማቸው መተው ይዘዋቸው እንደሄዱ ብዙ ጉድ እንዳሳዩአቸው ነግራዋቸው ከዚህ መሃል አንድ የተኛና ራስጌው ጋር አንዱ ድንጋይ ይዞ በዚህ ድንጋይ ጭንቅላቱን የመታው ጭንቅላቱ ይፈረካከሳል፣ ድንጋዩም ተንከባሎ ይወድቃል። ድንጋዩን እስከመጣው ድረስ ጭንቅላቱ ወደ ነበረበት ይመለሳል። ድጋሚ በድንጋዩ ይመታዋል፣ ድንጋዩም የተንከባለለ ርቆ ይሄዳል። ድንጋዩን እስከመጣ ድረስ ጭንቅላቱ ወደ ነበረበት ይመለሳል። በዚህ መልኩ የሚከታን ሰው አዩ። ብዙ እንዲህ አይነት አስደንጋጭ ነገሮችን ካዩ በኋላ መጨረሻ ላይ ነብይ ሰለላሁ ዐለይሂ ወሰለም እንኒ ቀድ ረአይቱ ሙንዱ ለይለቲ አጀባ ፈመን ለዚ ረአይቱ ብለው ለመላእክቶች ጠይቀዋል። ዛሬ ለሊት እጅግ በጣም ይደንቅ ብዙ ነገር ነው ያየሁት፣ ምንድነው ይህ ነገር ብለው ነብይ ሲጠይቁ እያንዳንዱን ያዩአቸው ነገሮችን በዝርዝር ነግረዋቸው፣ መጀመሪያ ላይ ያየኸው ጭንቅላቱ በድንጋይ ይፈነከተው የሚፈረካከሰው ሰውማ إنه الرجل يأخذ القرآن فيرفضه وفي ضبط فيرفضه وينام عن الصلاة المكتوبة يمن الملسة التوحشة قرآن قرتو سيابقا قرآننم بقرآن مسراتنم تتو صلاة مسجدنم مقومو تنجتو يمن يادر سونو اندزي يمن يكتاوى الوحشة الله تبارك وتعالى يقرآننا وكستوت ما تالي የማይቀራው ቀን ላይ የማይሰራበት የሆነ ሰው ነው በዚህ መልኩ የሚቀጣው። እስከ ቂያማም ይህ ቅጣቱ የሚቀጥላል ብለዋቸው። ይህ በሐቂቃው በቁርአን አለማመንን ዋጅብ የሆኑ እስላማዊ ግዴታዎችን መተውን የሚመለከት ሐዲስ ቢሆንም ቁርአንን ከሐፈቡ በኋላ ዳግም ወደ ኋላ መመለስ አኽላቅን ማበላሸት ያለውን አደጋ ያሳያል። ቁርአን ቀርተው ሲያወቁ ሙሉ በሙሉ ከቁርአን ርቀው ጸባያቸው ተበላሽቶ ወንጀል ላይ የሚወድቁ ከዲን የሚርቁ ሰዎች አሉ። አላህ ዋጅብ ያደረገባቸውን ነገር የሚተው ከሆነ ይህ ሐዲስ ቀጥታ ይመለከታቸው። ቁርአንን ሐፍዘው የተወሰነውን ወይ ሙሉ በሙሉ የሚረሱ ነገር ግን ዋጅብ የማይተው ሐራም ላይ ሙሉ በሙሉ የማይዘፈቁ ሰዎች አሉ። ይሄ ሐዲስ ቀጥታ ላይ ይመለከታቸው ይችላል። ነገር ግን ሌሎች የሚያስፈሩ እነሱንም የሚመለከቱ ከደጋ ቀደምቶች የተገኙ ከባድ ንግግሮች አሉ። أبو العالية رحمه الله تعالى كتبعيوش مهل أندو كنا نعد من عظم الذنوب أن يتعلم الرجل القرآن ثم ينام عنه حتى ينساه لنب أن يتابعيوش كتلل كتبباج تفاتوش الناس يتدوش مهل أندو قرآن تمرو مراجع ما درقن بمثو مكان يعتسكي رسول درس زنبلو متنياتا زنبلو متنياتا عندو انجل انقدر ونبر بلا ابن سيرين رحمه الله تعالى ليلن يتابعي قرآن قرتو مرساتا بزمنات سنيالو يدين واكوش ياوغزو تنبرا بزيزو ريام تنسر على نقر ينقر ونبر بلا. إذن الله يقرآن النعمة كسدا يزين تقعد رجال الناك يحفظن سلاسون جزئيهون أسرنا أمستم جزئيهون يحفظن ونأكل تبقا للناك ويقبان. ቁርአንን ሐፍዙ መርሳት መንገድ ላይ መቀረት ማለት ነው። ቁርአንን ስንሐፍዝ የጀነትን ማህር ያሰባሰብን እንደሆነ ለናም ነፍሲያችንን ለናሳምናት ለናጓጓት ይገባን። ሐፍዙ መርሳት ማለት ደግሞ ጀነት መንገዛበትን ሀብት በእጃችን ካደረገን በኋላ መተው እንደማለት ሊሆን ይችላል። በተለይ መርሳቱ ከዲን ህግጋት መራቅንም ጭምር የሚያስከትል ከሆነ የቁርአንን ጣዕም የቀመሰ ሰው በየቀኑ ወደ አላህ ይቃረባል። የቁርአን ጣም ያልገባው ሰው ነው ቁርአን ሐፍዞ ከዛ ሊተው የሚሽረው። ወላከም በህመም ምክንያት ወይም ደግሞ በተለያዩ ተከታታይ ህይወት ላይ ሊገጥሙ በሚችሉ ካቅም በላይ በሆኑ ነገሮች የተወሰው እመለሳለሁ ወደ ቁርአኔ ብሎ እስከነ እየተደረስ እንደዚህ አይነት ከባድ ወቀሳዎች አይመለከቱትም። እነዚህና መሰል የሆኑ ጥቅሶች ቁርአንን ያልሐፈዙ ሰዎች እንዳይሐፍዙ ሊያደርጓቸው በጭራሽ አይገባም። ቀደም ሲል እንደተከሰነው አብዛኛው ጊዜ ቁርአን የሚረሳው ቁርአንን ሐፍዙ የቁርአንን ጣዕም ያልቀመሰ ሰው ሲጀምር ቁርአንን ለምን እንደሚሐፍዝ ያወቀ ሰው የቁርአንን ጣዕም የቀመሰ ሰው ከሐፈዘው በኋላ
ቁርአንን እንዲረሳ ሰበብ ሊሆኑ የሚችሉ ነገሮችን ይተዋል እንጂ ለሌላ ነገር ብሎ ቁርአንን ትቶ ቁርአን አይረሳ። ወንጀል ማብዛት ነው ቁርአን የሚያስረሳው፣ ወንጀል መተው ነው። እንቅልፍ ማብዛት ነው ቁርአን ለመርሳት ሙራጃ ለመተው ሰበብ የሚሆነው፣ እንቅልፍ መቀነስ ነው። ከሰዎች ጋር መገናኘትና ወሬ ማብዛት ነው ቁርአን ለመርሳት ሰበብ የሚሆነው፣ ከሰዎች ጋር በመራቅ ከአላህ ጋር ከከላሙ ከቁርአን ጋር መሆን። ስለዚህ ቁርአን የሚረሳ ብዙ ጊዜ ሰነፍ የሆነ ሰው ቁርአን አልሐፍዝም እንዳረሳው ብሎ ማለት ሰነፍ ሆኜ መኖርን መርጣለሁ እንደማለት ነው የሚሆን። ስለዚህ ሐፍሮ የረሱ ሰዎች ይሄ ወቀሳ ይመለከታቸዋል፣ ሊመለሱ ይገባቸዋል። ያልሐፈቱ ሰዎች ደግሞ እንዲህ አይነት ወቀሳዎችን መፍራት ሳይሆን በቆራጥነት በአላህ ተባረከ ወተዓላ በማመንና ተወኩል በማድረግ ስሜቴን አሸንፌ ነፍሴን ተቆጣጥሬ ቢሐውልላህ ወቁወቲሂ ሐፍዤ ማዕረጉን አገኛለሁ፣ ቁርአን ሐፍቦ ጀነት የመግባትን የአላህን ውዴታ የማግኘትን ማዕረግ ማግኘት እችላለሁ ብለው ቆርጠው ሊነሱ ይገባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጠንካራ ሙእሚን አላህ ዘንድ ከደካማ ከሰነፍ ሙእሚን ይልቅ የተወደደ ነው። ሆኖም ሁሉም ጋር ኸይር አለ፣ ሰነፍ አትሁን፣ አትሰላች ብለዋል። ኹዚል ኪታበ ቢቁዋ ነው መመሪያው የሚለው። ቁርአንን ዕልምን ለማግኘት የውስጥ ጥንካሬ ያስፈልጋል። ሙእሚን ፈሪ አይደለም፣ በነፍስያው በሸይጣን አይሸነፍም። እነዚህ አብዛኞቹ ዛቻዎች ቁርአንን በመናቅና ቸላ በማለት ምክንያት የረሳን ሰው ነው የሚመለከቱት። ሐፍዤ ለረሳው እችላለሁ ያሉ መሐፈዝ እየቻሉ ወደ ኋላ የሚሉ ሰዎች አሉ። ይህ ስህተትና አላዋቂነት ነው። ቁርአንን ሐፍዞ የረሳ ሰው የቅያም ቀን ቆማጣ ይሆናል፣ ሰውነቱ ይቆራረጣል፣ ወይም ደግሞ መከራከር አይችልም እያሉ የሚያወሩት ሐዲት አለ። ሐዲቱ ደዒፍ ነው። ሶሒህ ነው እንካ ቢባል ቁርአንን በመናቅና ህጉን በመጥላት ምክንያት ቸላ ብሎት የረሳውን ሰው ነው ሊመለከት የሚችለው። ትልቁ የቁርአን ሕፍዝ ማለትም ቁርአንን መውደድ ማክበርና በህግጋቱ መተዳደር። ዕሙመን ሐፍዝ የረሱትም ሕፍዛቸውን ይመልሱ ዘንድ፣ መሐፈዝ ላይ ያሉትም በስተው ይቀጥሉ ዘንድ፣ ለመሐፈዝ የሚፈልጉና ንያ ያላቸውም በእንዲህ አይነት ሐፍዘው በቸልተኝነት የረሱ ሰዎችን በሚያስጠነቅቁ ንግግሮችና ጥቅሶች ፈርተው ወደኋላ ከመመለስና አቋማቸውን ከመቀየር ይታቀቡ ዘንድ መፍትሄ አለ። መፍትሄው ነቢ ሰለላሁ ዐለይሂ ወሰለም إنما مثل صاحب القرآن كمثل صاحب الإبل المعقلة إن عاهدها أمسكها وإن أطلقها ذهبت በሚል ያስቀመጡት መከራቸው። የቁርአን ምሳሌው እንደ ግመል ባለቤት ነው። የግመል ባለቤት የግመል ጠባቂ ግመሎቹን ከተጠባበቀ ያገኛቸዋል፣ ቸላ ካላቸው ግን የት እንደገቡ አያውቅም፣ ፈትልከው ሊሄዱ ይችላሉ ብላ። በሌላ ቡኻሪና ሙስሊም ካቡ ሙሳ ለሽዓሪ የዘገቡት ሐዲስም ተዓሃዱ አልቁርአን ቁርአንን ተጠባበቁት፣ ነፍሴ በእጄ ባለችው በአላህ የሆነበኝ እርሱ ከግመል ይልቅ አፈትልኮ ይሄዳል ብለዋል። ይሄን ምክር ተግባራዊ ያደረገ ሰው ቁርአን መሐፈዝም ይቀለባል፣ ሐፍዞ ማቆየትም ይችላል። በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን የቀራን የሐፈዘን ሰው በግመል ባለቤት መስለውታ። ነቅቶ ከመጠበቅ አንጻር ቁርአን የሐፈዘን ሰው በግመል ጠባቂ መስለዋል። ቁርአን ካልተጠባበቁ ተፈትልኮ እንደሚሄድ ደግሞ ግመሎችን ምሳሌ አድርገዋል። ግመሎች የሚጠፉት ካልታሰሩ ነውና ቁርአንን ከሐፈዙ በኋላ ደጋግሞ ሙራጃዓ ለማድረግ ግመልን ማሰር ምሳሌ አድርገዋል። እዘን ንቁና ጠንካራ ከሆነን ቁርአን ሊጠፋንና ሊረሳን አይችልም። ሰነፍ ከሆነን ነው ሊጠፋ የሚችለው። ቁርአን አልሐፍዝም ይረሳኛል ብሎ ማለት ሰነፍ ሆኜ እኖራለሁ ማለት ነው። ሐዲስ ላይ ደግሞ ነቢያ ሰለላሁ ዐለይሂ ወሰለም አትስነፍ አትሰላች ብላ። እዘን የመጀመሪያው እንዳይጠፋን የሚረዳው ምክር ሙራጃዓን ማብዛት ነው፣ መስማት፣ ድምፁን ጮክ አድርጎ መቅራት፣ ለሌሎች ማሰማት። ሁለተኛው ወንጀልን መተው ነው፣ አላህን መፍራት ነው። ሶስተኛው ከጥሩ ቁርአን ከሚወዱ ሰዎች ጋር መወዳጀትና መቀራረብ፣ ጓደኝነት መፍጠር። አራተኛው ቁርአንን ሐፍዞ ጠብቆ በማቆየት የሚገኘውን ትሩፋት ማስታወስን። ቁርአን የቀራ ሰው የቅያም ቀን ቅራ፣ የጀነት ደረጃዎች ላይ ውጣ፣ ማዕረግህ ደረጃህ የሚያበቃው መቅራት ስታበቃ ነው ይባላል። ሰላሳውን ጁዝ ቁርአን በሚገባ የቀራ የሰራበት ከሱ የሚበልጥ ደረጃ ያለው አይኖርም ተብሏል። ቢማዕነል ሐዲስ ሁሉንም የቁርአን አንቀጾችን ቀርቶ ተረቶ ተግባራዊ ያደረገ ጀነት ሲገባ የመጨረሻው ደረጃ ላይ መውጣት ይችላል ተብሏል። ቁርአን ሐፍዤ ይሄን ማድረግ ማግኘት እየቻልኩኝ አዱንያ በማይረባ ነገር ጊዜን ያቃጠልኩኝ ይሄን ደረጃና ማድረግ ለምን አቃለሁ ብለን
ከነፍስያችን ጋር ግብግብ ልንፈጥር ይገባናል። ለተወሰነ ጊዜ ነው ቁርአን የሚያስቸግረው፣ ከዛ በኋላ ገረና ቀላል። ሱረቱል ፋቲሃን እያንዳንዱ ሙስሊም ሰጋጅ የሆነ ሰው በሙሉ ምንም ሳይሳሳትና ሳይንተባተብ ነው የሚቀራው። ሁሌ ስለምንቀራው ነው ሱረቱል ፋቲሃን። 30 ጁዝ ቁርአን በየቀኑ የተወሰነ በምንም መልኩ ማንተው መጠን ኖሮ በዚህ መሰረት ሁሌ የምናከትም ከሆነ 30 ጁዝ ቁርአንም መቅራት ምንችልበትን ቁዋ አላህ ተባረከ ወተዓላ ይሰጠናል። ወሀከዛ አላህ ተባረከ ወተዓላ ቁርአንን ጠብቆ ለማቆየት እንዲረዳን ዱዓ ማድረግ ነው። በዱዓ ሁሉም ችግሮች ይቀረፋል። ሁሉም በላና አደጋዎች ሙሲባዎች ይቀራሉ ይቀረፋል። ሰጠ አላህ ተባረከ ወተዓላ አን የጅዐለና ሚን አህሊ አልቁርአን አልዚነ ሁም አህሊሁ ወኻሰተሁ وأن يرزقنا حفظ القرآن وإتقانه إنه على كل شيء قدير وبإجابة جدير والله تعالى عالم. زاري ثلاثة من هونو سورة الذاريات كأنسك أسرارات تلاونا المتن النملس. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. والذاريات ذروا والذاريات ذروا فالحاملات وقرا فالحاملات وقرا فالجاريات يسرا فالجاريات يسرا فالمقسمات أمرا فالمقسمات أمرا إنما توعدون لصادق إنما توعدون لصادق وإن الدين لواقع وإن الدين لواقع والسماء ذات الحبك والسماء ذات الحبك إنكم لفي قول مختلف إنكم لفي قول مختلف يؤفك عنه من أفك يؤفك عنه من أفك قتل الخراصون قتل الخراصون الذين هم في غمرة ساهون الذين هم في غمرة ساهون يسألون أيان يوم الدين يسألون أيان يوم الدين يوم هم على النار يفتنون يوم هم على النار ذوقوا فتنتكم ذوقوا فتنتكم هذا الذي كنتم به تستعجلون هذا الذي كنتم به تستعجلون إن المتقين في جنات وعيون إن المتقين في جنات وعيون آخذين ما آتاهم ربهم آخذين ما آتاهم ربهم إنهم كانوا قبل ذلك محسنين إنهم كانوا قبل ذلك محسنين كانوا قليلا من الليل ما يهجعون كانوا قليلا من الليل وبالأسحار هم يستغفرون وبالأسحار هم يستغفرون وفي أموالهم حق للسائل والمحروم وفي أموالهم حق للسائل والمحروم وفي الأرض آيات للموقنين وفي الأرض آيات للموقنين وفي أنفسكم وفي أنفسكم أفلا تبصرون أفلا تبصرون وفي السماء رزقكم وما توعدون وفي السماء فورب السماء والأرض إنه لحق مثل ما أنكم تنطقون فورب السماء والأرض إنه لحق
وما أنكم تنطقون والذاريات ذروا فالحاملات وقرا والذاريات سنل ذالو متبك كمخرج موتات ندقنا رقمو مسابا لبت والذاريات أنل ندزيو رقمو ذريات بلن قردتنا ترقم والذاريات سنكم ذروا بلن بمد عوضنا ومنكم فالحاملات وقرا سنلم وهو كسراء قف بسكون وهنا اللبت وقرا أنلم فالجاريات يسرا فالمقسمات أمرا مقسمات سينو بشداء بكسراء لهون الجبا إنما توعدون لصادق توعدون تام دالم مستابا اللباج توعدون بل نما الناس أترهم توعدون لصادق صادو كسين من ليت اللبت قافلة سنكم قلقل صغرى يسفل لقى وإن الدين لواقع دين دالو بكسرى من نبا اللبت والسماء ذات الحبك ذات الحبك تان بكسرة حانبان مضمامان بيتبك ابن الحبك أن المحبك إنكم لفي قول مختلف مختلف تا بفتحة سيهون بكسران ولنبغ منكب مختلف فلو نانب سوتا يؤفك عنه من أفك عنه ها بضمنا بچانو من نبغو عنه بلو من سبو سوو چالو عيساب قتل الخراصون قتل قاف بضمنا تاب كسرا لهون القبال الخراصون خا خا تمخرج ليوتا القبال خراصون سنل را تبقو من نبال لبت اندقنا مدالو خراصون سايهم من لو خراصون صادو ليوفر اندقنا رمو مد طبيعي لساب القبال خراصون الذين هم في غمرة ساهون في غمرة غين كمخرجوا موتات على اللبث يسألون أيان يوم الدين يوم بمو ضمانه يوم الدين بلن فتحا النادر قوم يوم هم على النار يفتنون ذوقوا فتنتكم هذا الذي كنتم به تستعجلون ذوقوا فتنتكم تاب فتحة ما هنا لبث فتنتكم تبلو ضمة هاي الدرجة هذا والله أعلم والسلام عليكم ورحمة الله وبركاته.